ሰላም ጤና ይስጥልኝ እንደምላችኋል ከሐረሪ ቴሌቪዥን የለቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር መስካናው ኃይሉ ነኝ በቅርቢያም ክልላዊ ዜናዎች በልጽግና ፓርቲ በሐረሪ ክልል ኤረሮዳ የመረጡን ቅስቀሳ አካሂዷል በምርጫ ቅስቀሳው ላይ የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ምስራ አብደላ ተገኝተው መልእክታቸውን አስተላልፈዋል የብልጽግና ፓርቲ በሐረሪ ክልል ኤረሮዳ የመረጡን ቅስቀሳ ባካሄደበት ጊዜ በስፍራው ተገኝተው መልእክታቸውን አስተላልፉት የሐረሪ ክልል ምክትል ርዕሰ መስተዳድር ወይዘሮ ምስራ አብደላ የሐረሪ ህዝቦችን ሰላም ፈላጊና ልማት ፈላጊነን ብለዋል ህዝባችን ባለፉት 3 አመታት ትልልቅ ድሎችን በመጎናጸፉ ታላቅ ለውጥ አሳይቷል ይህን ድልና ለውጥ ዳር ለማድረስ አሁን ያለንበት ጊዜ ወሳኝ ጊዜ በመሆኑ ትክክለኛ መሪውን በመምረጥ ለውጡ ሊያሻግር ይገባልን ብለዋል በመድረኩ ላይ ለክልሉ ምክር ቤት የሚወዳደሩ እጩ ተወዳዳሪዎች ከህዝቡ ጋር ተወያይቷል በኤረሮዳ በተካሄደው የመረጡን ቅስቀሳ የተለያዩ መልእክቶችም ተላልፈዋል ሲል ዘገበው ባልደረባችን ሐምዛ ይሱፍ ነው የድሬ ጠያራ ወረዳ በስራ ፈጠራ በኩል ክፍተት እንደሚስተዋልበት አንዳንድ የሐረሪ ብዙሃን መገናኛ ኤጀንሲ ያነጋገራቸው ነዋሪዎች ገለጹ። የወረዳው ምክትል አስተዳዳሪ በበኩላቸው በዘርፉ የተለያዩ ስራዎች እየተካሄዱ ቢገኙም የበጀት እጥረት ግን እንዳለባቸው አልሸሸጉም። የዓለም ገመቹን ዘገባ እየተጻፈ እንደሚከተለው አቀርባለሁ። የድሬ ጠያራ ወረዳ በተማረስ ፋይል ብዛትና ለትምህርት በሚደረግ ተሳትፎ ግንባር ቀደም ሆኗን ያነጋገርናቸው ወጣቶች ይናገራሉ። ይሁን እንጂ ወረዳው ካለው የሥራ ዕድል ፈጠራ አቅም ጋር የማይመጣጠን እንደሆነም ወጣቶቹ ተናግሯል። ወረዳው ከተለያዩ ዩኒቨርሲቲዎችና ኮሌጆች በተለያዩ ትምህርት ዘርፍ ተመርቀው ያለ ሥራ የተቀመጡ ወጣቶች እንዳሉ በመናገር ወጣቶቹን በአነስተኛና ጥቃቅን ኢንተርፕራይዞች ለማድራጀት ትኩረት ሊሰጥ ይገባል ብለዋል። ወረዳው በሥራ ዕድል ፈጠራ ዘርፍ የተለያዩ ሥራዎች ቢሰሩም በበጀት እጥረት ምክንያት የሚፈልገውን ያክል መድ እንዳልቻሉ የተናገሩት የድሬ ጠያራ ምክትል አስተዳዳሪም አቶ ታጅር ሻሜ ናቸው። በአሁኑ ሰዓት በወረዳው ተመርቀው ያለ ሥራ የተቀመጡ 614 ሰዎች እንዳሉ በማስታወስ ከዚህም ውስጥ 360 የሚሆኑት ወደ ሥራ መግባታቸውን ተናግረዋል። ወጣቶችን የሥራ ዕድል ፈጥሮ ወደ ሥራ ለማስገባት የበጀት እጥረት ሊቀረፍ እንደሚገባም ነው የተናገሩት። ከዚሁ ጋር ተያይዞ ወጣቶች ከጠባቂነት መንፈስ በመላቀቅ የራሳቸውን ሥራ ለመፍጠር ጥረት ማድረግ እንዳለባቸውና መንግስት ለዘርፉ ትኩረት ሰጥቶ መስራት አለበትም ሲሉም ጥሪ አቅርበዋል። የሐረር ኤስኦኤስ ጻናት መንደር በቤተሰብ ማጠናከሪያ ፕሮጀክት በሰቦቻቸው በማምቃት የተለያዩ ስራዎችን በመስራት ላይ እንደሚገኝ ገለጸም። በቤተሰብ ማጠናከሪያ ፕሮጀክቱ ሲደገፉ የቆዩ 41 ማወራ ቤተሰቦችን አስመርቋል። ዘገባው የኤልያስ ማህመድ ነው። ዝርዝሩ በተከታይነት ይቀርባል። በመረቃ ስነ ስርዓቱ ላይ ተገኝተው የመክፈቻ ንግግር ያደረጉት የኤስኦኤስ ጻናት መንደር የቤተሰብ ማጠናከሪያ ፕሮጀክት ዶክተር አቶ አንዱ ዓለም ጌታቸው እንደገለጹት ፕሮጀክቱ ጻናትን በማስተማር በትምህርት ቁሳቁስና በተለያዩ ዘርፎች ድጋፍ በማድረግ ቤተሰቦቻቸውን ለማብቃት በርካታ ስራዎችን በመስራት ላይ ያለ መሆኑን ተቆሟል። አቶ አንዳለም አክለውም በዛሬው ዕለት በሐማሪሳ ተቋቋመው ይህ ፕሮጀክት ይፋ ሲደረግም የነበሩ ግለሰቦች ከመረቃት በኋላ ልጆቻቸው የተሻለ ህይወት እንዲኖራቸው ከፍተኛ ስራ እንደሚጠበቅባቸውም ተቆሟል። በዚህም ፕሮጀክቱ በቀጣይም ይሁን ለማሳካት የላቀ አስተዋጽኦ ማድረጉን እንደሚደግፉም አስገንዝበዋል። የተመረቁ ቤተሰቦች ለበርካታ አመታት በፕሮጀክቱ ምክንያት ልጆቻቸውን በትምህርትና ቤተሰቦቻቸውን በተለያዩ ስራና ድጋፍ ሲረዱ መቆይታቸውን በመግለጽ መስጋናቸውን አቅርበዋል። በዛሬው ዕለት የተመረቁት 41 ቤተሰቦች የሰርቲፊኬትና የገንዘብ ሽልማት ተበርክቶላቸዋል። የነገ ሀገር ተረካቢ ትውልድ መፍጠርና ጠንካራ ሀገር መገንባት ለትምህርት ትኩረት በመስጠት ሊሆን እንደሚገባ ተገለጸም። በ2012 ዓመት የትምህርት ዘመን ከዛም በፊት በመስራቅ አረርጌ ለትምህርት ስኬት አስተዋጽኦ ላበረከቱ ግለሰቦች ከፍተኛ ውጤት ያስመዘገቡ ተማሪዎች እውቅና ተሰጥቷል። ዘገባው የመሐመድ ተውፊቅ ነው። ዝርዝሩ በተከታይ ይቀርባል። በመስራቅ አረርጌ በ2012 የትምህርት ዘመን ተማሪዎች ላቀ ውጤት እንዲያስመዘግቡ አስተዋጽኦ ላበረከቱ ግለሰቦች ተሻለ ውጤት ያስመዘገቡ ተማሪዎችም እውቅና ተሰጥቷል። የመስራቅ አረርጌ ትምህርት ጽፈት ቤት ይህን መድረክ ሲያዘጋጅ የተለያዩ የፈጠራ ስራዎች ለሰሩ ተማሪዎችም ማበረታቻና ሽልማቶችን ተበርክቷል። በመድረኩ የተገኙት የመስራቅ አረርጌ አስተዳዳሪ አቶ ሁሴን ፈይሶ ባስተላለፉት መልእክት በአሁኑ ጊዜ በዓለም ላይ ትምህርት የሰው ልጅ አቅም በመሆኑ ለትምህርት ትኩረት ተሰጥቶ እየተሰራ መሆኑንም ገልጸዋል። በዚህም ተወዳዳሪ ሆነና በቴክኖሎጂ የታነጸ ትውልድ ለመፍጠር በትኩረት መስራት አስፈላጊ ነውም ብለዋል። በአሁኑ ሰዓት እንደ መስራቅ አረርጌ 1.1 ሚሊዮን ተማሪዎች በላይ ትምህርታቸውን እየተከታተሉ ሲሆን አገሪቱን ለማሻገርም የተማረ ኃይል ላቀ አስተዋጽኦ ያበረከተ መሆኑን አክለው ገልጸዋል። ስለሆነም ለዚህ
እየተማረ ያለው ኃይል እውቅና መስጠት አስፈላጊ ነው ብለዋል። በተለይ መምህራኖች የተለያዩ ችግሮች ቢገጥማቸውም ለሚያጋጥማቸው ችግሮች እጅ ሳይሰጡ ማስተማራቸውን በመቀጠላቸው ለናመሰግናቸው ይገባል ብለዋል አቶ ሁሴን። አስተዳደሩ ጨምሮ መምህራኖች አውቀው እየሰሩ ያሉት በስራቸው ሀገር ያሻገሩ መሆናቸውን መንገንዘባቸው በመሆኑ ነው ብለዋል። ባለፈው አመትም በዞኑ ከ4000 የመማሪያ ክፍሎች በላይ የተገነቡ መሆኑን ያነሱት አስተዳደሩ ለዚህ ስኬትም ለትምህርት ዘርፍ ድጋፍ ላደረጉ ግለሰቦችም ምስጋና አቀርቧል። በተጨማሪም የተለያዩ ለትምህርት ግብአት በማቅረብ የትምህርቱን ዘርፍ እየደገፉ ያላችሁ ግለሰቦችን ሀገርን እየደገፉ በመሆኑ ታላቅ ክብር እንደሚገባቸውም ነው የተናገሩት። በመድረኩ የተገኙት የኦሮሚያ ክልል ፕሬዝዳንት አማካሪ ሆኑት ጻፊ ገጣሚ አርቲስት መሐመድ ቆጴ በበኩላቸው አፋን-ኦሮሞ በቁቤ በማስተማር የኦሮሚያ ክልል መንግስት የሥራ ቋንቋ ሲያደርግ የተለያዩ ጽሑፎችን በማሳባሰብ ሲያስተባብሩ ከነበሩት አካላት መካከል መሆኑን በመግለጽ በአሁኑ ሰዓትም ቋንቋ የተሻለ እድገት ላይ መሆኑን ተናግረዋል። በመስራቅ ሐረርጌ ትምህርት ቤት ጽፈት ቤት ኃላፊ አቶ አዱኛ ሁሉቃ አንድ አገር ወደ ላቀች ወይንም የተሳካ የሚባለው በትምህርት ዘርፍ ባስመዘገበችው ውጤት መሆኑን አውስተው የትምህርት ተደራሽነት ለማረጋገጥ እንደ መስራቅ ሐረርጌ በቁርጠኝነት እየተሰራ መሆኑንም ተናግሯል። ለዚህም የተለያዩ አካላት ሰፊ ስራ እየሰሩ መሆናቸውን ያነሱት ኃላፊው በተለይ በሐረማያ ዩኒቨርሲቲ እየተደረገላቸው ያለው ድጋፍ ምስጋና አቀርቧል። በዚህ መድረክ ከፍተኛ ውጤት ላስመዘገቡ ተማሪዎች፣ በትምህርት ሴክተር በቁርጠኝነት ሲሰሩ ለነበሩ ግለሰቦችና የተለያዩ የፈጠራ ስራዎችን የሰሩ ተማሪዎች ማበረታቻ ሽልማት አግኝተዋል። በተጨማሪም በቅርቡ ለሚደረገው የ8ኛ ክፍል ክልላዊ ፈተና ለሚመለከታቸው አካላት አቅጣጫ የተሰጠ ሲሆን በ2012 ትምህርት ዘመንም በዞኑ 5065 ተማሪዎች የ12ኛ ክፍል ፈተና የወሰዱ ሲሆን ከዚህ መካከል 2290 ዘጠኙ ወደ ዩኒቨርሲቲ ማለፋቸውን ከመድረኩ ተሰምቷል። ከዚህ መካከለም 118 ተማሪዎች ከ500 በላይ ውጤት ያስመዘገቡ ሲሆን አንድ ተማሪ ከ600 በላይ የሆነ ውጤት ያስመዘገበ ሆኖን ከምስራቅ ሐረርጌ ትምህርት ጽፈት ቤት የተገኘ መረጃ ያመለክታል። በዚህ ውቅና የመስጠት ስነ ስርዓት ላይ ለባላብቶች መምህራኖች ዩኒዮኖች የተለያዩ ጥቃቅንና አነስተኛና መንግስታዊ ያልሆኑ ድርጅቶች እንዲሁም የሐረሪ ብዙሃን መገናኛ ኤጀንሲ ጨምሮ ለብዙሃን መገናኛ ተቋማትና ለተለያዩ ግለሰቦች እውቅና ተሰጥቷል። ከሐረሪ ክልል ቴሌቪዥን ለለቱ የነበሩን ዜናዎችን እንይመስሉ ነበር። ዜናዎቹ ወደ እናንተ ማድረስ ምስጋናው ኃይሉ አብራችሁ ቆይታ አድርጋለሁ። ከቀሪዎቹ የሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኘሁላችሁ።